አሁን ወደ አዲስ ምዕራፍ ገብቻለሁ። የትምህርት ቤቱ ታዋቂ ሴት ለመሆን ቆርጫለሁ። ይህ ጄኒ ወደ ትምህርት ቤቱ ስትመጣ የነበራት ሐሳብ ነው። ትምህርት ቤቱ የአስማት ትምህርት ቤት ነው። ጄኒም ወዲያው የሁሉንም ትኩረት ሳበች። አለባበሷ፣ ሜካፕዋ ሳባቸው። ኦ በጣም ውብ ናት። አዲስ ተማሪ ናት። ታዋቂ ሰዎች ብዙም አትለይም። ጄኒ በዚያ አዲስ ትምህርት ቤት ምን ይፈጠርባት ይሆን? ተረት ተረትን ሰብስክራይብ በማድረግ ይከታተሉ። ልጆችዬ፣ በጥያቄው መሰረት በቴክኖሎጂ የመጠቀ እቃ ይዘንሎ መተናል። በእጅ መቆጣጠሪያ ከመኪና ወደ ሮቦት እንደ አስማት የሚቀየር ከመንዳትም አልፎ እየጨፈረና እየዘፈነ የሚያዝናናው ኤልዲ መብራቱ ግሩም ተመልከቱት። ከመኪና ወደ ሮቦት ገጭ በዘናጅ ጅጌጡ እንደፈለጉ የሚያዙት ባትሪ ድንጋይ ብለው አላስፈላጊ ኪሳራን ለመገላገል የራሱ ቻርጀር ያለው ጊዜው የቴክኖሎጂ ነው። የእናንተ ልጆችስ ለምን ይቅርባቸው? ለመቅሳት ካሉበት እንዳይነሱ ብቻ ይደውሉ፣ ያሉበት በነፃ እናደርሳለን። ለዋጋና ተጨማሪ መረጃ ቴሌግራማችንን ተረተረቶ ይስን ይቀላቀሉ። ጄኒ ቦሬ ላይ ያለች አንድ መልከ መልካም ጎረምሳ ወደ እሷ መጣ። እሱም አረን ነው። ሰላም፣ እኔ አረን ነኝ። ትምህርት ቤቱን ላስጎብኝስ? በዚህ ትምህርት ቤት ብዙ ክበቦች አሉ። ይህ የአንባቢዎች ክበብ ነው። ሲደብሩ። ይህ ደግሞ የአስማተኞች ክበብ ነው። ያስጠላል። እንዲህ ያለ ሰው ጄኒ ጓደኛ ማድረግ አልፈለገችም። እኛ እንዳነው ለምን አታረጉም? ጄኒ የሪጂናን ቡድን አየች። ሄለንና ሳም አንዲት ተማሪ ሲያስጨንቁ ነበረ። ሪጂና በጣም አስፈሪ ናት። ሪጂናን የሚሳፈጣት ካለ እድሉ ይመሰቃቀላል። የምፈልገው ቡድን ይህን ነው። ሰላም ወቹ ሴቶች። ማናት እሷ? ሪጂና ጄኒ ለየት አለችባት። ጓደኞቿ ግን በጄኒ አለባበስ ተሳቡ። እኔ ጄኒ ነኝ። ቡድናችሁን ልቀላቀል? አይ የምስማማ ይመስልሻል? ቻው። እንዴት ነው የምቀላቀላቸው? ለሁላችሁም ስጦታ አለኝ። ዋው አስማታዊ ነው። ሌሎቹም ሴቶች ውቡን ነገር ለመጠየቅ ጄኒን ከብቧት፣ ሪጂና ትኩረቷ ከሷ ላይ ስታጣ በጣም ተናደደች። የቡድኑን ስብሰባም ጠራች። አዲስ ሰውም ሊቀበሉ እንደሆነ ነገረቻቸው። ለቡድኑ ታማኝ ከሆንሽ ይህን ልበሺ። ጄኒ ኮፍያውን ለማድረግ ሞከረች። ነገር ግን ገና ከመንኳታ የዚህ ኮፍያ ምንድን ነው? አይ ወይ! ጄኒ በድሮው ትምህርት ቤቷ ሲቀልዱባት የነበረውን አስታወሰች። ጄኒን ፈርታ ለመረጋጋት ሞከረች። ፈታ እንድትይ ነው። ቀልድ ነው። ከዛ በመቀጠል ከጂና ቡድን ጋር ቀልድ መስራቷን ጀመረች። ይህች አስተማሪ ሁሌም ታስቸግረናለች። ስለዚህ አሳፍሪያት። ጄኒ ትንሽ ተግደረደረች። ከዛም ተስማማች። በአስማቷም አስተማሪዋ ላይ አባጨጓሪ ሰርታ ለቀቀችባት። ምንድነው ወገቤ ላይ ያለው? ያሳክካል። ቀንድ አውጣ፣
እንደ ስፓይደርማን ድርም ይተፋ ጓንት በቀላሉ እጃችሁ ላይ አርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛው መቃለም በቀላሉ የሚጣበቅና መልሶ መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመጥፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑ ፍሪ ሳይዝ ስለሆነ ለየትኛው አይነት የልጅጅም ነው የሚተፋው። ድርም የትኛው መቃለም ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ ያላችሁበት በነጻ ስለነርስ መደወሎች መልካም ቀንደውታ ነው። አንቺ ነሽ አይደል? እኔ በመላሹም ጄኒ ተቀጣች። አትዘኚ ጄኒ፣ አሁንም አብረንሽ ነን። ቡድኑ ስላላትም ተደሰተች። በጣም ቂል እኮ ናት። የትምህርት ቤቱ የንግስት ውድድርም ሊጀመር ነበር። አሸንፋለሁ። ግን ትንሽ ከቆየ በኋላ ሪጂና ለመጫወት ወጣች። ጄኒም ብቻዋን ስትለማመድ በድንገት መጽሐፍት መደርደሪያውን ገጨችው። እናም አንድ መጽሐፍ ወደቀ። ስትከፍተውም የሪጂና ማስታወሻ ነበረ። የሷን ሐሳብና ሚስጥር ያዘ መጽሐፍን አገኘች። ሪጂና ትኩረት ብለመሳብ ትፈልጋለች። ስለዚህም ጠንካራና ኃይለኛ መስላ ለመታየት ትሞክራለች። ጄኒም በቀላሉ ትኩረት ስለምታገኝ ትቀናባታለች። ሪጂናም በአስማት ፈተናው ላይ ታጭበረብራለች። ስለዚህ ሪጂና እንደኔ ብዙ ጉድለቶች አሏት ማለት ነው? ምስኪን ሴት። ጄኒ፣ ዛሬ ድግሱ ላይ አብረሽን ተቀላቀይ። ግን አስታውሺ፣ አስቂ ልብስ መልበስ አለብሽ። ጎላ ብለሽ ትታያለሽ። በዛ ምሽትም ጄኒ ወደዛ እትደርስ ደነገጠች። ከሷ በተቃራኒ ሁሉም ዘንጦ ነበረ። ቅንጡ ልብስም እንደለበሱ አየች። እሷን አይተውም ይስቁባትና ይሳለቁባት ጀመረ። ጄኒ ፈራችና የሪጂናን ቡድን እርዳታ ለመጠየቅ ሞከረች። ግን ያገኘችው ነገር ቧልት ብቻ ነበረ። ወይኔ ቂል የምትመስለው። ሪጂና አታላት ነበረ። የሰዎች መሳለቂያም አረገቻች። ጄኒ በድሮ ትምህርት ቤቷ ሁሉም ሲስቅባት ሲቀልድባት አስታወሰች። ሪጂናን አስከፍላታለሁ። በስተ መጨረሻም የትምህርት ቤቱ የንግስት ውድድሮች ቀን ደረሰ። እንደ እድል ሆኖም የጄና ተወዳዳሪ ሪጂና ነበረች። ሁለቱም ተፋጠጡ፣ በንዴትም ቆሙ። ይህን ንጹህ ሸራ ወደ ጥበብ ቀይሩት። ሪጂና በራሷ ተማመነች። የማጭበርበር አቅሟን ተጠቅማም ፈተናውን ለማለፍ ሞከረች። ልጆች ልጆች፣ ራሳችሁን ወደምትወዱት ሱፐር ሂሮ ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ሀልክን፣ ባትማንን ሙሉ ልብሶች ከነጭምብላቸው ይዘንልዎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ ፓይሬት፣ አረ ምን ይቀራል? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ። አስማት ሰርታም ታታማ ድራገን በሸራው ላይ ቀረጸች። አሁን የዲና ተራ ነበረ። እሷም ደነገጠች፣ ምክንያቱም የአስማት ኃይሏ ከጂና ጋር አይወዳደርም ነበረ። አስማት ሰርታም ቦታውን በጭስ ሞላችው። እድሉን ተጠቅማም የሪጂናን ማስታወሻ አወጣች። ወረቀቱንም በየቦታው በተነችው። ሰዎቹም ወረቀቱን አንስተው የሪጂናን ማስታወሻ አነበቡት። ሪጂና አታላይ ናት። ውድድሩ ላይ አታላለች። እንዳሰብነው ጥበበኛ አይደለችም። በዛ ላይ ሰዎችን ትጨቁናለች። ሪጂና ደነገጠች። ሚስጥሯ ሁሉ ተጋለጠ። ተወዳዳሪዎቹ እንዳለ ሪጂና ላይ እቃ ወረወሩባት። ከመድረክ ላይም አባረሯት።
ጀኒ ይህ ሁሉ ያንቺ ጥፋት ነው። ሪጂና አንድ ቀን ሁሉም እሷ ላይ እንደሚነሳ አላወቀችም። ጀኒ ሪጂና ስትሰቃይ አይታ እንዲህ ያለ በቀል ማረጓ ላይ ተጸጸተች። ደስታን አላስገኛትም። ላችሁም አቁሙ። ማንም ሰው ፍጹም አይደለም። መልካም ለመምሰል አትሞክሪ ጀኒ። እንዳንቺ ነበርኩኝ፣ የተገለልኩ ነበርኩ። ጀኒ በድሮ ትምህርት ቤቷ እንደሷ ነበረች። አሪፍ ትምህርት ቤት ለመግባት ወላጆቿ አቅም ስላልነበራቸው በዛ አስማት ትምህርት ቤት መቆየት ነበረባት። ዞ አስማት ባለመቻላም ምንም ጓደኛ አልነበራትም። ይህን እድል ተጠቅማም ጁሊ አስማታዊ አበባውን እንድትሰርቅ መከረቻት። አበባውም ውበትን ይጨምር ነበረ። ቡድሩንም ለመቀላቀል ውበት መስፈርቱ ነበረ። ጂና ተስማምታ ሰረቀች። ነገር ግን ተያዘች። አታላዩን ያዟት። ጂና አንድ ዘለላ አበባ ብቻ ሰረቀች። በስተ መጨረሻም ጂና ከትምህርት ቤቱ ተባረረች። ወደ እነሱ ትምህርት ቤትም መግባት ኖረባት። እንደ መጤ መታየት ስላልፈለገችም ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች ስማርቶች ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በጂፒኤስ ሲስተሙ ቅልብጭ አድርጎ በስልካቸው የሚያሳይ እንዲሁም ልጆቹ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም ስኩል ሞድ ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ናርጋም እውነተኛ ማንነቷን ደበቀች። ሪጂና እንዲህ ያረገችው እንዳይቀለድባትና እንዳታገሏት ፈርታ ነው። ለካስ ከኔ አትለይም። በድንገት ሪጂና የሳለችው ድራገን ነፍስ ዘራና አመለጠ። ቦታውም በትርምስ ተሞላ። ሪጂናም ልታስቆመው ሞከረች፣ ግን ልትቆጣጠረው አልቻለችም። ምርጫ ስታጣም ጄኒ ሪጂናን ረዳቻት። ሁለቱም በፍጥነት ድራገኑን አሸነፉት። ጎበዞች፣ ይህ የመጨረሻ ፈተናችሁ ነበረ። ሪጂናና ጄኒም ተስማምታችሁ ተራዳታችኋል። ድራገኑን በማሸነፋችሁም ኮርቻለሁ። ይቅርታ ጄኒ፣ ሁሌም ጨቁኝሻለሁ፣ አሳፍሬሻለሁ። እኔም ማስታወሻሽን በማንበቤ ይቅርታ። አሁን ሁለቱም ፉክክራቸውን አቆሙ። አብረውም መልካም የመማር ማስተማር ሁኔታን ፈጠሩ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩን። እናመሰግናለን። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።